ጠይቃ ምን የምን ነው ያርለም አልኩሽ። አንድ በቃ ያጣምህ። ስለዚህ እኔ ከነዛ አንቺ ዝም ብሎ እንዳይደብርሽ እያልኩ እንዲያመኝ ስበላ ሆዴን አመመኝ ነው ያልኩሽ። የማየው ነገር ካልተመችሽን ደግሞ ልበላው በቃ ይችላል። ትብለው። አሁን እንደውም አልፈልግም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቤተሰብ ፕላስ እንዴት ናችሁ? ደህና ናችኋ አላችሁ? ግን እንደ ሰው ሲጠፋ በቃ እንደዚህ ዝም ነው የሚባለው። ለማንኛውም ከች ብለናል። አንድ ሁለት ሳምንት ምናምን ነገር ይሆንናል ከቪዲዮ ከለቀቅን ምናምን ሁለት ሳምንት እንደዛ ይሆንናል ብዬ አስባለሁኝ። ዛሬ ከች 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 የሚያስብል ነገር ተገኝቷል። ብቻ ከች ብያለሁ ማለት ነው። ብቻዬን ነኝ። የመጣሁበት ቪዲዮ እንግዲህ ለየት ያለ ቪዲዮ ነው። ወይዘሪት ለነገሩ ወይዘሮ ተብላለች። ለካ ስታገባ ወይዘሮ ነው የሚባለዋ። ሴቱ ስታገቡ ወይዘሮ ወይዘሮ ፋጡማ ወይም ወይዘሮ ፋፊን ዛሬ ማለት ነው ፕራንክ ላረጋ ታስብ ያለው ቢሳካ ይሳካል ብዬ አስባለሁ። ግን እና አሪፍ የሆነ ፕራንክ አስብ ያለሁኝ። እንግዲህ ቤት ነው ያለሁት፣ መሽቷል። ስለዚህ እራት ምናምን ልታቀርብ ሄዳለች። እኔ የምትሰሪው ምግብ እየጣመኝ አይደለም፣ እየተመቸኝ አይደለም፣ እንዳውም እያመኝ ሁሉ ነው እያመመኝ ያለው ምናምን ነገር እላት አለሁኝ ማለት ነው። ከዛ የምታሳየውን ሪያክት በአንድ እናያለን። ካልሆነልሽ ሰራተኛ ቀጥራለሁ ምናምን ነገር እላት አለሁኝ። ምን አይነት ሪያክት ታሳያለች? እኔ ግን ታብዳለች ብዬ ነው የማስበው። እንዴት እንደዚህ ይለኛል? ያው እንደዛ ብዬ ትንሽ አናዳታለሁ። ለማንኛውም ላይክ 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 እያደረጋችሁ አብራችሁኝ ሁኑ። ወደ ቪዲዮ ነው ወደ ማናደዱ በይ ውዴ እንጂ ራቱን አቅርቢ ይርቦኛል። እየመጣች እና ቀንም አልተመቸኝ ምናምን ነገር ሆዴን ያመመኝ ለዛ ነው እላታለሁኝ። ያው ትንሽ ጓላለሁ ማለት ነው። ቆየሽ እኮ ላስጀምረው። አይ ቪዲዮ ላይ እንትኑ ላይ ላይቭ ላይ እንዲገባላችሁ ነው። ወደዚህ ይዘሽ ነው ላት ምን እያደረግሽ ነው? ዛሬ እራት ምንድን ነው? የቀኑ አልደበረኝም። እራት አቅርበሽ ትገቢያለሽ እንዴ? ያዘዛቸው ብዙ አሁን ካሉ ከዘጉ እዚህ ሁሉ እያወሩ ነው ያስረዘምታል። ምንድነገምትን ያለ ይባል ዝም ብለው ምን ነው እንጂ ምስሩ አይደለም። ኧረ ሆዴን ወላሂ ቀን ማሞኝን ያልተመቸኝ ጭራሽ ይበላ። ምን አድርገሽ ነው የሰራሽ? ምን ነገር ነው እና ቀን ምንም አይበላውም። እንዴት ዝም ብለው ይሆናል እንጂ ምግቡ አይደለም ያለው። ደግሞ ደውለው ሽሮ ሰርተው ሽሮ ሰራት አሞሽ ነው ወይ ቅዝቀዘው ነው የሚጠፍቶ ስትላለ እዛ ጥራሽ ጃም ወደኛም ጥራሽ አልመጣልኝ ጫም አልጠፍም። ቀንም ሲጀመር አላመኝ ወደን ያመኛዋላ እንዳይደብርሽ ዝም ብዬ ነው የበላሁ። ያው እኔ ሆዴን አመመኝ ዝሩ አንቺ እንዳይደብርሽ እያልኩ ስበላ ሆዴን አመመኝ ነው ያልኩሽ። እና ሌላ ምን ያመኛል? ሌላ ነገር ኧረ ጉዴ! ሌላ ነገር አልበላሁም እኮ ሌላ ምክንያት
አልተመቸኝም በቃ እኔ አልሰላልታመኝ ይሁን ጮበስ ይሁን ምንም ያላቅም ጉድ ፈላ ጨራሽ ጮበስ ማልክ አንተ ሆድክ ሲሆን አፍላ ይታመኝ እኔ ልደር ወላሂ ትጀጀክ ማን ዲ ጮብ ከተገናኘ ዳለ አይጣም ትበለ ሆዴን አመመኝ አቀን ትላንትና ወደ ደግሞ እንቁላሉን ጮብ አብዝተሽበት ነበር እና ያ ዛሬው ጋር ምን ያገናኘው አላል በቃ እኔ አንዳንድ ነገሮች የማታስገቢያቸው ነገሮች ይኖራሉ ወይ ሽሮ ስሪድ ምንም ይጣመኛል እኔ ውስጥ የምንም የተስማማው አይደለም ሌላ ሲጀመር ቀን ቅድም ሆዴና መስል እንግዲህ ሌላ ነገር ሰራሽ ማለት ምስል እስከ ዛሬም እየበደህ ነው እየሰራው ማለት ነገር የተለየ ነገር ሆዴን ያመኝ ነው ዙሮ ነው ስሩስ አልፈራ ውጭት ይኸው ያስደርግ ልምጣው ይች ምንድን ነው ደስ የሚያደርግሽ ቀንማ መመኝ አይደል እንዲ አሁንም ታዲያ ይመመኝ አላሪ ይጮ አይሰማሽ እንዴ ስምሽ ቅጠጋብ አይሰማም ይጮ ሰኔ አይሰማም በቃ የሚያምፈሆነ ሽሮ ሰራዳቸው ልቤን እያመመኝ ነው ጭራሽ ደግሞ አታስተያዩ ደግሞ የሚያም ከሆነ ምግብ ከሆነ ማለት ምግቡ ግን ያው ከሌላው የተለየ ምንም አዲስ ነገር የለም። አይ ጣዕሙ እንደስከዛሬው አልመጣልኝም። እኔ እኮ ሌላ እኮ አይደለም ምንችላጎ አልተስማማኝ ነው ነው ታዲያ አፈላይ ሲበለው አይጠፍም። አታስረድኝ እኔ እንድታስረድኝ አልፈልግም። እኔ ጥሩ ነገር ተርተሽ እንድታበይ ነው የምፈልገው። ሲጀመር ማለት ነው መጀመሪያው ማለት ቢፈስ ወለ ጥሩ ነገር ምንድን ነው የምትለው? ይሄ ነገር እኔ ጥሩ ነገር ምን ፕራንክ ነው የምታወሪው ደግሞ? ጀጀል ሆቀን ሆዴና መመኝ አልኩሽ አይደል? አሁን ድጋሚ ደግሞ እንደዛ አይነት ነገር እኔ አሁንም አልተኝ ደግሞ ብታሙቂ እንኳን ትኩስ ስለሆነ ሆዴ እንትን ይልኝ ነበር። አሁን ድጋሚ ደግሞ አላሙቂ ምናምን ይገርም እና ቀላ መመኝ ስልሽ አጠረጥሪም እንዴ? ምን ብዬ ነው የምጠረጥረው? እና ወጡ ያማል እንዴ? ወዴ እንግዲህ ሲነግሩስ ምን ይሆዴ አሁንም ያመኝ ነው አልኩሽ። በቃ ወይ እንዶሚ እንትን ብይ ደግሞ ፕራንክ ትራቲ እንዴ? በዚህ ሰዓት ምንድን ነው እንዴ ማለት እንኳን ይሁን ሳማ አለ ያልኩ ሄደው ደግሞ ምን ያገናኘዋል ነው? በቃ ተስማማኝ። ምን ያልፈልግም ሲጀምር ምስር መብራት አልፈልግም። ከሆነ በኋላ ከዛሬ በኋላ ምስር አትፈልግም። አሚያሚ ኮነል ወራሞ እና ጥብስ ምንም እሺ ትቀልጃለሽ እንጂ ቀልደኛ ነሽ። አራን ያልባላም ሆለን ያም ወይ ሽሮ ነገር ስሪልኝ። እኔ ያልባላም በቃ እንጂ አድርተሽ አስሪ ምንም ሽበረም ምንድነው የሚያስቀሽ አንቺ እንደዚህ? ወላሂ እኔ እንድስቅ አልፈልግም። ነይ ስሪ ተራሽ ወላሂ ምንም ትረልኝ እንዴ? እኔ አጣፍት ሰርቻለሁ ዝሩኒ ሰስቀል እሺ ጣፍጦ በላህ አታውቅም። ድብን እያደረጉ እየበሉ አጥፈጠኝም አልተመቼኝም ምናምን ምናምን ነገር አይደብርህም? ነገርኩሽ እንግዲህ እኔ ቀንም ሆዴን አመመኝ አይደል? ባለፈው ጠዋትም እንቁላል ሰርተሽ እንደዛ ሳልበላ ሄድኩኝ አይደል? ስለዚህ እና ታዲያ እሺ፣ ያው እሺ ይሁን፣ ችግር የለውም። አሁን አንዲ ጨውን ታበዣለሽ ስትፈልጊ፣ አንዴ ደግሞ አታሞቂኝ። እኔ ታዲያ ዝም በል። ሲሞቅ ደግሞ አትወድም ነበር። ዝም ብለህ ታወራለህ እንዴ? አታሞቂ። ሲሞቅ አይጣፍጥም። ሳይሞቅ ነው የሚመቸኝ ምናምን ስትላል ነበር እንዴ? ወደዛ ጊዜ ያምሃል እንዴ? እኔ ወደ የታመሙ ጭራሽ እንደዚህ ሲኛለሽ እንዴ? አይደለም፣ መታመም ይገባኛል። ግን እኔ ሲጀመር እንትን ካልሽ እኔ ውጭ ውጭ ምን ጨርሰው እኔ የሚያመኛል ነው ላጉርስሻኒ አልፈልግም። ምን ሸምሻል? የሰራሽው አይደል? ኧረ እባክህና እኔ የሰራሁት እኔ ለአንተ መጥፎ አበላለሁ እንዴ? የሚያምር እኔ መጥፎ አበላሽኝ አላልኩም። እኔ ሆዴን አሞኛል፣ የሰራሽው ምግብ አልተመቸኝም ነው ያልኩት። እንዴት አይመችም? እስከ ዛሬ እየበላኸዋል ነበር እንዴ? ነው እኮ ቀና መመኛ ቀና መመኝ ስልሽ አሁን መጥቼ ታዲያ ሌላ ነገር አሰሪልኝ። ሲጀመር ቀና መመኝ ብለሃል እንዴ? አሁን ሲጀመር የምትሰሪው ነገር ነው ሲጀምር ይህ ተመቸኝ አይደል? ኧረ እባክህ ኧረ የምርህ ነው? እኔ የጣመኝ አይደለ በጣም ቀልደኛ ነህ። ሲጀመር ደግሞ ቀን አይደለም አሞኛል እኮ አሁን ሆዴን አሞኛል እያልኩ መጣሁ። አሁን ትጠቀኝ እኔ አሞኛል አሁን
ሌላ ነገር ካለ አቅርቢ። ሲጀመር ሌላም ነገር በሰሪ አሁን ያው ወይ ጮው ይሞቃል ወይ ሂዳ አስራው ራስ ሂድ። ለምን ነው እንደዚህ ሞቆኝ? እና ለምንድን ነው እንደዚህ የማይሆነው? አንተ ዝም ብለህ አለ ጮው ሞቃል አለ ይሄ እንደዚህ ነው ጭራሽ። ይሄን ወጥ አንዴ አይጣፍጥም አንዴ እንደዚህ አይልም ምናምን ትላለህ እንዴ? ጭራሽ ደግሞ ከመቼ ወዲህ ነው ምግብ ወድና ሞ የሚያውቀው? እንዴት ነው ማሙ? ካልተመቸሽ ወደሽ እና ሙሽ አያውቅም አያውቅም። ሲጀመር እንዴት ነው የማይመች? ይሄ ሁሌ ስየበላሁ አይደል? ምን ሆነብህ? ሲጋ አልገባሽም። እኔ አልተመቸኝም በቃ። ሳያው ራሱ የሆነ ስበላ ደስ ይለኛል ሳያው። አንዳንዴ ግን አይደለ አንዳንዴ ሲታየው ይህን ሰሞን ግን አልፈልግም አልበ ስለዚህ ተነስና ራስህ ሰርተህ ምናምን ብለህ አይደል? እኔ ወይ ካልሆነ ላይ ሰራተኛ ቀጥራለሁ። ጥሩ ሀሳብ ነው። እኔ ማርፋለሁ። ወዴት ነው የምታርፊ? አረፍላለሁ ቤቴ ዘና ብዬ አይደለ ዘና ብለሽ እና እኔ ያገባሁሽ አሪፍ ነገር ሰርተሽ እንድታገኛለሁ። እኔ በራሴ ሙያ አሪፍ አድርጌ እየሰራሁ እያቀረብኩልህ ነው። አንተ ግን ሲጀመር ምንድን ነው እንደዚህ የሚያደርግህ? ሲጀመር ደግሞ እራት አሁን ለአሁን ከመምጣት አይደል እንዴ? ሆዴን አሞኛል። ሙሳይበላ እኮ ቀን የበላሁት አልተስማማኝም አይደለ? ስለዚህ አሁን ደግሞ ነገሮች መለች። ስለዚህ ስነግርሽ ደግሞ አንቺ ጥሩ ነገር ሌላ ነገር መስራት አለብሽ። እኔ ምግቡ እንዴት እንደምናቃዱ ሲጀመር ምግቡ እንዴት ብሎ ነው ሊያምን የሚችለው? ምግብ ያማል እንዴ? እንደዚህ አርግ አሁን እንደዚህ። እኔ ሲጀመር ሳየው ራሱ ደስ አይለኝም። ደስ አላለህም? የሽን ምንም ደስ አላለኝም። ደግሞ ውስጥ የማየው ነገር ካልተመችን ደግሞ ልበለው በቃ ትብለው። እኔ እንደውም አልፈልግም። ያልበዛውን ጨው በዝቷል። አንዴ እንደዚህ ነው፣ አንዴ እንደዚህ። በጣም እንትን ማብዛት ጀምረህ ነበረ። የሆነውን ነገር እየተናገርኩ ያለ ምንም የሆነ ነገር አይደለም። ሲጀምር ይህ ምስር ደግሞ እየበላሁ ከርመሃል። ዛሬ ምን የተለየ ነገር ስላለ ነው ወድህንም ያም ምናምን? እኔ ደግሞ ሙያዬ አንድ ነው እንጂ የተለያየ ነገር አትሰራም። በባዶ ሆዴ ውስጥ እንትናት ብኝ ሲጀምራት ይህን ሰሞን ምን ያልበላም በቃ ሲጀምር በቃ ውጭም ቢሆን ቴካዊ ሄዳ አስደረገህ ነው። ሄድ ምንድን ነው አንተ ለእኔ ይሄን ያክል እንትን የምትለው ምንድን ነው? እስከ ዛሬ ስትበላ የነበረውን ምግብ ዛሬ ላይ ምን ተገኝቶ ነው እንደዚህ የሚያደርግ? ውስጤን ሆዴን አሞኛል። ሆዴንሽ ያመመህ ተረዳሁ እኮ ግን ምግቡ አይደለም ያመመህ። ኧረ እባክሽ ምናምን ያመመኝ በቃ እሱ ፈጣሪ። እኔ የምትሰሪው ምግብ አልጣመኝም። አልጣመህም አይደለ? እሺ በእጅ ሰርተህ ስትመጪ ስትመጪ ደህና ምግብ ኧረ እባክና እየደመርክ ሲመጣ ትቼው ነው እንዳይጠፍጥ ብዬ አንዴ አንተን አግኝቻለሁ ብዬ ምግቡን ተውኩት፣ አሰራሪን ቀየርኩት። ምን ያልበላም ሌላ ነገር ደግሞ ሌላም ነገር እኮ እኔ የምሰራው ስለማይጥምህ ወይ ይበዛል ወይ እኮ እኔ የምሰራው ስለማይጥምህ በእጅ ሊሰራ ተጠቀም ገባህ። አሁን አትጩ እሺ፣ ከመሸ አትጩ። ኧረ እባክህ እንዲጮህ እኮ የምታደርገኝ ራስህ ነህ። በራት ሰዓት እንደዚህ ሁሉ ነገር ማውራት ምንድን ነው? አሁን ላጉርስሽ አልፈልግም። ያልበላም ላጉርስ አልኩህ። እኔ እንድበላ ብትፈልግማ ይህን ሁሉ ጣጣ አታበዛም ነበር። እደብ አስቀምጠው ምግቡን በቃ እደብ፣ ይሄን እደብ ልቀቀኝ። ይህንም ጉባኤ ጠፍተም አይደለ? ፍራንክ እያረኩሽ ነው። ሽ ታውቂያለሽ፣ ላይቭ ላይቭ እያይሽ ነው። ላይቭ እንግባ ብዬ መጀመሪያ እንደዛ ነው ያረኩሽ። አንተ ተንኮለኛ ነህ ሁሌም። እኔ ትንሽ ደቂቃ ነው ምናምን ብለህ አውቀህ ነው አይደል? እንደደከመኝ እያወቅህ ምናምን ላይቭ እንገባል ብዬሽ ነበረ
ከዛ ደግሞ አቁሚ ወደ ቪዲዮ ገነበጥኩ ያደበጥኩ እኔ በዚህ ዘግጃጂ ይሳኩ ነበር ለማንኛውም ምግብሽ በጣም ነው የሚያምረው ኧረ ወቂ እኔ ደግሞ እንታቀል አይደለ እኔ እንደደከመኝ መተኛት እንደምፈልግ እኔ አሁን አላጎርስም በጣም ነው የምታናደው ሲጀምር እኔ አልፈለልህም ማለት አያችሁት ቤተሰቦች እኔ ባይገርማችሁ የመርሳ የውሃ ችግር ስላለ አዳሪ ነው አስከዳን ያደርኩትና እንቅልፍ አልወሰደኝም አሁን በጣም እንቅልፍ የመታኝ ለመተኛት ቸኩዬ ካልተኛን ምናምን ነገር እያልኩኝ አረ መጥፋት የለብንም ላይቭ መግባት ያለብን ምናምን ብሎ እሺ ብዬ በቃ ያው ደስ ሳይለኝም ቢሆን እንቅልፌ ያው ከእንቅልፌ እናንተን አስብልጬ እናንተ ጋር ለማውራት ብዬ በቃ ተቀመጥኩኝ። ካሜራውን ከይሽ መንቀፍ የቅርም ብዬ ማለት ነው በቃ በላይቭ ላሳባሉ አሳቢ መጣ። እንደዚህ አድርጎ ድካሜን በቃ እንደዚህ እኔ ደግሞ በጣም ታናድጄ ነበረ። በቃ ሶስት ጊዜ እንደማትበቀኝ ተስፋ አደርጋለሁ። ባይገርማችሁ ዛሬ ማለት ነው ጁምአ ስለሆነ የሆነ ቪዲዮ መስራት አለብኝ ምናምን ብያስቤ ፍራንክ ላደርገው አሰብኩኝና ካሜራውን ይዘው ሄድና እንዳጋጣሚ ሆኖ ሳላደርግ ቀረሁ። ሃይማኖቻውን ቤተሰቦች ፍራንክ ተሳክቷል ግን በጣም አናዶኝ ነበረ። ምግቡ በጣም ነው ነው ወደ መሀል ላይ የነቃች ቢመስሎ የነበርና በቃ አይ በቃ ተበላሁኝ ይሄ ስራ ተበላ እያልኩ ነበር። ተሳክቷል። ያው ብድሯን ትመልሳለች አትመልስ የሚለውን ነገር ሴቶች ግን ያው ምግባቸው አይጥም ስትባሉ ያናዳቸዋል። እኔ አልወድም ምክንያቱም እስከ ዛሬ ጥሞት ተመችቶት እየበላ ነበረ። ዛሬ ምን ይላል ወጥ እኮ ምንም አይነት እንትን ጨው አልበዛበትም ጨው በዝቶበት ነው መሰል ምናምን አይልም። ጭራሽ ምንድን ነው ያልኩሽ ደግሞ ስትመጭ እኮ ደህና ደህና ነገር ነው። አዎ ደግሞ ሙያ ቆይ አንዴ ይጅ ለአንዴ ደህና ይሰራል አይሰራም እናንተም ታውቁታላችሁ። ምን ቢል ጥሩ ነው ስትመጭ እኮ እንደመጣሽ ደህና ደህና ነበረ የምትሰሩ አሁን ግን ከሶስት ቀን በፊት እንደዚህ ምስር ሰሪልኛለሽ እንደዚህ ምስር ሰሪልኛለሽ ያጅ በእናትሽ ቤተሰቦች በሉ ለማንኛውም አሪፍ እንደሆነ ተስፋ አደርጋለሁ። ይሄንን እንደዚህ ያደረገኝ ጧት ቁርስ ሰርቶ እንደሚያበላኝ ምንም ጥርጥር የለውም። ዛሬ ይለ መቀጣት አለበት አይደል? አይደለ እናየዋለን። በሉ ባይ።